ጤና ይስጥልኝ ተመልካቾቼ እንኳን ወደ ማርቲ ኤ በደህና መጣችሁ ዌልካም ቱ ማርቲ ኤ ትንሽ ጊዜ ጠፋሁባችሁ ጠፋሽ ያላችሁኝ ያላችሁ ይሄ ኤዲት አድርጎ ማቅረብ በጣም አስቸጋሪ ስለሆነ ነው ጊዜ የሚወስድ አሰልቺ ነው ግን ኮሚዩኒቲ ፔጅ ላይ በየቀኑ አንዳንድ ነገር ፖስት አደርጋለሁ አሁን የሱፍ ምግብ ማዘጋጀት እንጀምራለን አብረን እንከታተለው መጀመሪያ እንግዲህ ቆሻሻ ካለው ሱፋችንን በደንብ ቼክ እናደርጋለን ይሄ በጣም ንጹህ ይመስላል አምርም ደስ ሲል ይሄ ለቆሎም ይሆናል ፍትፍትም ሆኖ ይበላል በጣም ቆንጆ ነው ፈልጌ አንድ ቆሻሻም አላገኘሁበትም አሁን ይሄንን ለ15 ደቂቃ ያህል በውሃ ውስጥ ጨው ጨምሬ አበስለዋለሁ ወደ 5-6 ብርጭቆ ውሃ እንጨምርና ጨው ትንሽ ለቅምሻ እናደርግበታለን ከዛ ሱፋችንን 2 ብርጭቆ የሚያክል ንጹህ ሱፍ እንጨምራለን ለ15 ደቂቃ ያህል በደንብ እናበስለዋለን ሱፋችንን እያበሰልን እያለን የምንጨምረውን ነገሮች በሙሉ እንከታተፋለን ይህ የሱፍ ፍሬ በየቦታው አይገኝም በአሜሪካ በተለይ ያው የኢትዮጵያ የምግብ ግሮሰሪ ውስጥ ካልሆነ በብዛት አይገኝም የሚገርማችሁ የወፎች የእንስሳ ፔት ስቶር አለ አይደል እሱ ውስጥም ሲሸጡት አግኝቻለሁ ለነገሩ ግን እንደዚህ ንጹህ አይደለም እና በየቦታው ላናገኝ እንችላለን እኔ የገዛሁት ከኢትዮጵያ የምግብ ግሮሰሪ እዚሁ አሜሪካን ሀገር ከሚገኝ ነው እናንተም ታገኛላችሁ ብዬ ተስፋ አደርጋለሁ ሱፍ እንግዲህ በሶስት ነገር ነው የማውቀው አንደኛው እንደ ቆሎም ልንጠቀምበት እንችላለን ወይም እንደዚህ ደግሞ ከእንጀራ ጋር ፍትፍት አድርገን ልንጠቀም እንችላለን ሶስተኛው ደግሞ እንደ መጠጥ አድሮ ቀዝቅዞ ልንጠቀምበት እንችላለን ከነዚህ ሌላ የሱፍን አጠቃቀም የምታውቁ ካላችሁ በኮሜንት ላይ በመጻፍ ሁላችንንም አሳውቁን ነጭ ሽንኩርቱን ድቅቅ አድርጌ እንደምከትፈው ቀይ ሽንኩርቱንም ቲማቲሙንም ቃሪያውንም ደቀቅ አድርገንም ልንከትፈው እንችላለን የሆድ ድርቀትም ላለበት ሰው የሱፍ ምግብ በጣም ግሩም ነው ሱፉን መቀቀል ከጀመርኩ ወደ 15 ደቂቃ እየሆነ ነው አሁን ሱፉን አወጣውና በማጥለያ አጣልለዋለሁ በማንኛውም መፍጫ መፍጨት እንችላለን በሽንኩርት መፍጫም በቡና መፍጫም በጁስ ሜከር አንድ ብርጭቆ የሚያክል ውሃ ጨመር አድርግና በደንብ ፈጫዋለሁ አያችሁ ስለሚወፍር በደንብ መፍጨት አይችልም ስለዚህ ነው ውሃ ጨመር እናርገው ውሃውን እንጠቀምበታለን ወተት ነው የሚመስለው አይደል ይሄንን አጣልለዋለሁ
የሚቀጥለውን ደግሞ ፈጫለሁ እንደዚሁ። ይሄን ነው የሚመስለው። እንደ ቤተሰብ መጠን ቀጠንም ወፈርም ማድረግ እንችላለን። እኔ እንደዚህ ወፈር ሲል የምወደው። ገና ያልተፈጨ ካለ በኋላ ጣርተን ደግሞ እንፈጨዋለን። በማጥለያ ካጣለልኩት በኋላ ይሄን ነው የሚመስለው። አሁን በብርጭቆ አድርግና የሚጠጣውን መጀመሪያ አዘጋጃለሁ። ወተት ነው የሚመስለው። አሁን በዚህ ላይ ትንሽ ሎሚ አድርግበታለሁ። በላዩ ላይ ስኳር ወይም ደግሞ ትንሽ ጨው አድርገን፣ ስኳር የማንጠቀም ሰዎች ጨው መጠቀም እንችላለን። እንደዚህ አማስለን እንጠጣዋለን። በጣም ይጣፍጣል። በተለይ ቀዝቅዞ ጤና አዳም አድርገን ስንጠጣው የሱፉ ቃና በጣም ቆንጆ ነው የሚሆነው። መጀመሪያ እንግዲህ ከከተፍነው ቀደም ብለን ካዘጋጀነው ቀይ ሽንኩርት በመጠኑ፣ ነጭ ሽንኩርት ስለምወድ ብዙ ጨምራለሁ። 2 ነጭ ሽንኩርት ማለት ነው። ቲማቲምም እጨምራለሁ። ብዙ ጊዜ በባህላችን ቲማቲም አይጨምሩም፣ ቃሪያም አይጨምሩም። ግን ያው የማርቲኤ ቻናል እንግዲህ ባህላዊና ዘመናዊ ኩኪንግ የሚባለው ለዚህ ነው። የምግብ አሰራር ሁለቱንም አይነት የእናቶቻችንንም እያደነቅን እየተጠቀምን፣ በላዩ ላይ ደግሞ እኔም ተጠቅሜበት የወደድኩትን አሳያችኋለሁ። እኔም እናት ነኝ እንግዲህ። እንዲህ እናደርግና ከለሩ ራሱ እንዴት ያምራል! ቃሪያው እንደውም ጨምር አደርጋለሁ። ይሄ እኮ ለጤናችን በጣም ጥሩ ነው። የሎሚ ጭማቂም ትንሽ ጨምርበታለሁ። በዚህ ላይ ደግሞ ጨውም ጨምራለሁ። ጨው እንደምንፈልገው ስለሆነ ይሄን ያህል ማለትም ይከብዳል። ጨው የማይመቻችሁ ከሆነ አትጨምሩበት። አሁን በዚህ ላይ ትንሽም ዘይት ልታረጉ ትችላላችሁ። እኔ ዘይትም አልጨምርም። እናቶቻችንም ድሮ አይጨምሩም ነበርና እንደዚህ ሲያንስ እንግዲህ እያየን እንጨምራለን። መጀመሪያ ከመፈትፈታችሁ በፊት ቅመሱት። ጨው በቂ ነው አይደለም? ልክ እንደ ወጥ ይሄ ልክ ነው። አሁን እኔም ዛሬ የምጠቀመው ጠቆር ያለ እንጀራ ነው። ሰበርበር አድርጉት እንጀራውንና እንደዚህ ጣል ጣል እናደርግበታለን። ይሄው እንደዚህ እያየን እንዳይፈራርስብን፣ ድርቅ እንዳይልም። የጤፍ እንጀራ ደግሞ ጥሩ ነው። ነጭም እንጀራ ቆንጆ፣ ነጭ የጤፍ እንጀራም ይሁን። አሁን ፍትፍታችንን እናቀርባለን። ከውሃው ፍስስ እንዳይደርቅ የሱፍ ፍትፍታችን ይሄን ይመስላል። ጣዕሙ ልዩ ነው። በተለይ ቀዝቅዞ ሲበላ በጣም ይጣፍጣል።
የዛሬው የምግብ አሰራራችን ይሄን ይመስላል። ቀደም ብዬ እንደገለጽኩላችሁ የኮሚዩኒቲ ፔጅን እንድትከታተሉ ጋብዛችኋለሁ። ይህን ቪዲዮ አይታችሁ ከወደዳችሁት ለሌሎቹ ሼር አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ቆዩኝ።